አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ጓደኞቼ እንደምን አላችሁ? እኔ ደህና ነኝ፣ አልሐምዱሊላህ ረብል አለሚን። ጁማ እንዴት ነው? መልካም ጁማ ይሁንልን። አላህ የታመሙትን የሚሽሩበት ቀን፣ የታሰሩትን የሚፈቱበት ቀን፣ የተቸገሩትንም አላህ ሚደርስ አላህ ፈረጃውን የሚያወጣበት ቀን አላህ ያደርግልን። በዱአ እንረሳሳ እና ሀዋይብ፣ ዛሬ ማለት ነው የማሳያችሁ ነገር የኮሮና መድኃኒት ነው የተባለው እንትን ነው የማሳያችሁ ማለት ነው። እና ማታ አሞን ነበረ ሁላችንም ማለት ይቻላል። ማለት ሴትዬም ሰውየውም አሟቸው ነበረ፣ በጣም ያስላል ነበረ። ከዛ ዶክተሮችን እነዚህን አመጡልን። 10 ፍሬ ነው 10 ፍሬ ማለት ነው ለ10 ቀን ነው። ያው አላህ እንደው ዳኑ ካለን አላህ የአላህ ፍቃድ ከሆነ ያው በ14 ቀን ልንድንም እንችላለን። በጣም ከጠናብን ደግሞ ከዛም በላይ ያኔ 4 ሳምንትም ብቻ 3 ሳምንትም ከዛም በላይ ሊወስድም ከዛም በታች ሊወስድ ይችላል እና ማታ ዛሬ ነው የመጡልን። ማታ ሄዱ ሰዎቼ። በጣም ትኩሳት ነበረኝ፣ ግን አሁን ደህና ነኝ። ፓናዶር ወስጃለሁ። የራስ ምታት ኪኒን ትንሽ በጣም ትኩሳት አለ፣ ራስ ምታት ሲያስለን እና ደግሞ ይሄም አለ። ይሄ ምላሴ ውስጥ አፌ ውስጥ አስገባውና ማለት ነው አፌ ውስጥ አስገባውና ትኩሳቴን እንትንላለው ማለት ነው። ቆይ ያሳያችኋለሁ። ለ3 ደቂቃ ያህል አፌ ውስጥ አስቀምጠዋለሁ። ከዛ 3 ደቂቃ ሲሆን አሁን እንደዚህ አድርጌ ለ3 ደቂቃ አፌ ውስጥ አስቀምጠዋለሁ ማለት ነው። እንዲህ አፌ ውስጥ ነው ትኩሳቴን አየዋለሁ ማለት ነው። እስቲ ልሞክረው ስንት እንደሆነ ትኩሳቴን አሳያችኋለሁ። አሁን ትኩሳት ያው አፌ ውስጥ ይዞ ነበረ። አሪፍ ነኝ፣ ትኩሳት የለኝም። አሁን ፓናዶር ምናምን ስለወሰድኩኝ ያያቸው 35.4 እንትን ነኝ፣ ብዙ ትኩሳት የለኝም ማለት ነው። ይቅርታ፣ አፌ ውስጥ ነበረ ማለት ነው። አፌ ውስጥ ነው በጣም ሲያስለኝ፣ ልቤም ስለሚያመኝ ሲያስል እንደዚህ ነው የሚለካው ማለት ነው። ይህን ለክቼ ክኒኖችን ወስዳለሁ፣ በጣም ትኩሳት ካለብኝ ማለት ነው። እና ሀባይብ አሁን እስቲ አንዱን ከፍቼ ቴስቱን አየዋለሁ ማለት ነው። ምን ቴስት ያኔ ምን እንደሆነ አላቅም። ቴስቱን አብረን እንቀመሰው እንግዲህ ቀምሰዋለሁ። ከዛ ምን እንደሚለ ይሄንን ነገር ማለት ነው። ልክ መጀመሪያ ቀን ቴስት ስንደረግ አፍንጫችን ምናምን ቴስት ስንደረግ እዚህ ውስጥ ነው የሚያደርጉት። እና እሱ ይሁን አላውቅም። እስቲ አሁን አብረን እንየው። ከፍቼው ደግሞ አሳያችኋለሁ። ሲል ሀባይብ አልቀመስኩትም እኔ ጥሎብኝ፣ ወላሂ ከድሮ መድኃኒት አልወድም። አያችሁት ምን እንደሚመስል እና ማለት ሊያስመልሰኝም ይችላል። እኔ ወላሂ ላዚም መድኃኒት አልወድም እና ደግሞ መርፌም አልወድም። ክኒን ነው የሚሻለኝ። ክኒን ከሆነ በውሃ ላጥ ስለማድረገው ችግር የለብኝም፣ ግን መድኃኒት ነገርና መርፌ በፍጹም አልወድም። ለምን እንደሆነ አላውቅም። ግን በቃ እንግዲህ ሰበብ አደርሳለሁ፣ ጠጣዋለሁ። ይሄንም ማለት ነው። ይሄ እንደምታዩት በቀን አንዴ ነው የምወስደው ማለት ነው። ያ 10 ሚሊ ሊትር ነው። እና እስቲ ጣዕሙን ደግሞ ምን እንደሚል። ይሄ የኮሮና በሽታ ነው
ምን እንደሚል እነግራቸዋለሁ። ለስቴል ልውሰደው። ሀዋይ ጣጣሁት። ጣዕሙ ምንም አይልም። ያው የለውም ጠጥቼዋለሁ። ወላሂ ስቶር፣ ወላሂ ከባድ ነው እና ምን እንደሆነ አላውቅም። መድኃኒቱ ነው አሉ እና ያው ጠጥቻለሁ፣ ስጄዋለሁ። እንግዲህ እንዴት እንደሚሆን አላውቅም እና ዱአ አድርጉልኝ ማለት ነው። ሰውዬ ሴትዬ ማታ ታማ ሐኪም ቤት አልቻለችም፣ ሐኪም ቤት ሄደች። ከዛ ሰውዬ ደግሞ ጭራሽ ሐኪም ቤት ነበረ ማታ። ሁለታቸውም ተመረመሩ ምናምን፣ መድኃኒት ተሰጥቷቸው ተመልሰው መጡ። እኔና ልጅቷ ግን ያኔ ብዙም በሽታ ሌላ በሽታ ስለሌለብን አልጠናብንም ማለት ነው። አልጠናብንም አላመመንም ሳይሆን እነሱ በጣም ብዙ አይነት በሽታ አለባቸው። ደም ብዛት፣ ደም ግፊት፣ አስም እንደዛ ነገር አለባቸው። ደግሞ ሰውዬ ትልቅ ነው። ሰውዬ 58 አመቱ ነው። ሴትዬ 60 አመቷ ነው ማለት ነው። ልጅቷ ደግሞ 27 አመቷ ነው። እኔም እንደዛውን ማለት ነው። 26 ምናምን አመቷ ነው ልጅቷ። እና እኛ ብዙም አልጠናብንም ማለት እንደነሱ አይደለንም። ትንሽ እንቋቋመዋለን፣ ግን እነሱ ለነሱ ከብዷቸዋል በጣም። እና ማታ ዶክተሮቹን ለዚህም ክኒኖች አመጡልን እላችኋለሁ። እና በዱአ አትርሱን። እና የኮሮና በሽታ የሚባለው ይሄ ነው ማለት ነው። ለሁላችንም አመጡልን። እንግዲህ እንሻአላ እነዚህን መድኃኒቶች ጨርሼ አላህ እንደው አላህ ብሎ ወንጀሌን ምሮኝ ከስህተቴን ተምሬ አልሐምዱሊላ ወንጀሌን አብሶልኝ ከተሻለ ማለት ነው እነዚህን መድኃኒቶች ወስዳለሁ ማለት ነው። እና በዱአችሁ አትርሱኝ። መልካም የጁምአ ቀን ይሆንላችሁ። አስታውሱን በዱአችሁ ማለት ነው። እና የኮረና መድኃኒት አለው የሚባል ይሄ ነው ማለት ነው። መድኃኒቱ ይሄ ነው። ብዙም አይመርም፣ ብዙም አይጣፍጥም፣ ብቻ ግን መድኃኒት ነው ማለት ነው። መድኃኒት ነው። ይሄንን ይመስላል። እና ብቻ አላህ ይስጥር። ከባድ ነው በጣም። እንቅልፍ የለ፣ ልባችሁ በጣም ነው ልብ የሚያሳምመው፣ ጎሮሯችሁ በጣም ነው የሚያማችሁ፣ ያፍናችኋል። የተወሰነ ሰዓት መተንፈስ ሁላ አያስችልም። ብርዱ ደግሞ ያ ራህማን አይቻልም። ብርዱ በጣም ቅዝቃዜ ያለው አላቅም። አሁን የቅዝቃዜን ጊዜ ስለሆነ ነው መሰለኝ በጣም ይቀዘቅዛል ከምላችሁ በላይ ማለት ነው። እና ሀዋይ ይህንን ይመስል ነበረ። በዱአችሁ አትርሱን። መልካም ውሎ ይሆንላችሁ። በያላችሁበት የአላህ ሰላምታ ይለያችሁ። በዱአችሁ አትርሱኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።